መሳኛለህ? እስከ መቼስ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘንን አኖራለሁ? እስከ መቼ ልቤ ሁሉ ጊዜ ትጨነቅብኛለች? እስከ መቼ ጠላቶች በእኔ ላይ ይታበያሉ? አምላኬ ሆይ አቤቱ አምላኬ ተመልከተኝ ስማኝም። ለሞትም እንዳያንቀላፉ ዐይኖቼን አብራቸው። ጠላቶቼም አሸነፍነው እንዳይሉ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እግዚአብሔር ሆይ ተመልከተኝ። እኔ ግን በቸርነትህ ታመንኩ፣ ልቤም በማዳንህ ደስ ይለዋል። የረዳኸኝ እግዚአብሔር አመሰግንሃለሁ። ለልዑል እግዚአብሔር ላንተም ለስምህ እዘምራለሁ። እግዚአብሔር ሆይ ቸርነትህ በእኔ ላይ ታበዛ ዘንድ እለምንሃለሁ። እግዚአብሔር ሆይ አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል። የልመናዬን ቃል አድምጥ። ንጉሤና አምላኬ ሆይ አቤቱ ወደ አንተ እጸልያለሁና በማለዳ ቃሌን ስማኝ። በማለዳ በፊትህ እቆማለሁ እገለጥልሃለሁም። አቤቱ አንተ በደልን የሚወድ አምላክ አይደለህምና ክፉዎች ካንተ ጋር አያድሩም። ዓመፀኞችም በዐይኖችህ ፊት አይኖሩም። ዓመፅ አድራጊዎችን ሁሉ ጠላ። እግዚአብሔር ሆይ ሐሰትን የሚናገሩትን ሁሉ ትጥላቸዋለህ። ደም አፍሳሹንና ሸንጋይን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቤተ መቅደስህ እሰግዳለሁ። አቤቱ አምላኬ ሆይ በጽድቅህ ምራኝ። ስለ ጠላቶቼ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸው ከንቱ ነው። ጉሮሮአቸው እንደ ተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። እግዚአብሔር ሆይ አቤቱ ፍረድባቸው፣ በነገረ ሠሪነታቸውም ይውደቁ። እንደ ሐሰታቸውም ብዛት አሳድዳቸው። አቤቱ እነርሱ አሳዝነውሃልና ባንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘለዓለሙ ደስ ይላቸዋል። በእነርሱም ታድራለህ። ስምህንም የሚወዱ ሁሉ ባንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ አላባሽ ጋሻ ከለልከኝ። እግዚአብሔር ሆይ አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ድውይ ነኝና አቤቱ ይቅር በለኝ። አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? አቤቱ እግዚአብሔር ሆይ በጭንቀቴ ደክሜአለሁ። ሌሊትን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ አረጀሁ። ዓመፃን የምታደርጉ ሁሉ ከእኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቶአልና፣ እግዚአብሔር ልመናዬን ሰማኝ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጐስቁሉም፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩ። እግዚአብሔር ሆይ አቤቱ አምላኬ ሆይ ባንተ ታምኛለሁና አትጣለኝ። ከሚከቡኝ ሁሉ አድነኝና አውጣኝ። እግዚአብሔር ሆይ ጠላቶች የሚያድንና የሚታደግ ሳይኖር ነፍሴን እንደ አንበሳ እንዳይነጥቋት እርዳኝ። አቤቱ አምላኬ ሆይ በመዓትህ ተነስ፣ በጠላቶቼ ላይም ተነሳባቸው። አቤቱ አምላኬ ሆይ ባዘዝከው ሥርዓት ተነስ፣ የአሕዛብም ጉባኤ ይከብብሃል። ስለዚህም ወደ አርያም ተመለስ፣ እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ
እንደ ጽድቅህ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኀጥኣን ክፋት ያልቃል፣ ጻድቃንን ግን ታቃናቸዋለህ። እግዚአብሔር ልቦናንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል፣ ልበ ቅኖችን የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜም ጥፋትን አያመጣም። ባትመለሱ ግን ሰይፉን ይመዝዛል። ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት። ፍላጻዎችንም የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፁ ተጨነቀ፣ ጭንቅን ጸነሰ፣ ኃጢአትንም ወለደ። ጉድጓድንም ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በራሱ ይመለሳል፣ ዓመፃውም በአናቱ ላይ ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። እግዚአብሔር ሆይ አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና አድነኝ። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውንም ምላሳችንን እናበረታለን። ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉትን ሁሉ ያጠፋቸዋል። ስለ ድሆች መከረ፣ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገልጣለሁ። በምድር ላይ እንደ ተፈተነ 7 ጊዜም እንደ ተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘለዓለም ታደገን። ዝንጉዎች በዙሪያው ይመላለሳሉ፣ እንደ ገናንነትህ መጠን የሰው ልጆችን አጸናሃቸው። እግዚአብሔር ሆይ አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔርን አልኩት፣ አንተ ጌታዬ ነህ፣ በጎነቴን አትሻትምና። ፈቃድህ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸው አልተባበርም፣ ስማቸውንም ባፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው። ርስቴን የምትመልስ አንተ ነህ። ጠላቶች ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝን እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶች ይገሥጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል። ነፍሴን በሲኦል አትተዋትምና ጻድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ። በቀኝህም ለዘለዓለም ፍስሐ አለ። እግዚአብሔር ሆይ አቤቱ ጽድቄን ስማኝ፣ ልመናዬንም አድምጠኝ። በተንኰለኛም ከንፈር ያልሆነውን ጸሎቴን አድምጠኝ። ፍርዴ ከፊትህ ይወጣል፣ ዐይኖቼም ጽድቅህን አዩ። በሌሊትም ጐበኘኸኝ፣ ልቤንም ፈተንከኝ፣ ዓመፅም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮችህ ቃል ጭንቅ የሆኑ መንገዶችን ጠበቅሁ። ሰኮናዬ እንዳይናወጥ አረማመዴን በመንገድህ አጽና። እግዚአብሔር ሰምቶኛልና እኔ ጮኽሁ፣ ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። ቀኝህን ከሚቃወማት የሚያምኑብህን የሚያድናቸውን ቸርነትን ግለጠው። እግዚአብሔር ሆይ እንደ ዓይን ብሌን ጠብቀኝ፣ በክንፎችህ ጥላ ሰውረኝ። ከሚያጐሳቁሉኝ ኀጥኣን ፊት ጠላቶቼ ግን ነፍሴን ተመለከቱአት። አንጀታቸውን ቋጠሩ፣ አፋቸውም ትዕቢትን ተናገረ። አሁንም አባረሩኝ፣ ከበቡኝም፣
ዓይናቸውንም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ።